የማይንቀሳቀስ ንብረት በመትገዙበት ጊዜ ማድረክ ስለሚገባችሁ ጥንቃቄ ከዚህ በፊት ቪዲዮ ሰርቻለሁ እንደዚሁም በተመሳሳይ ቀብድን በተመለከተ የሰራሁት ቪዲዮ እንዳለ ታስታውሳላችሁ ዛሬ የማይንቀሳቀስ ንብረትና ቀብድ ያላችሁን ግንኙነቶች በተመለከተ በተለይ ሰበር ከሰጣችሁ ውሳኔዎች አኳያ የምንነጋገርበት አስፈላጊ ጠቃሚ የህግ ጉዳይ ይዤላችሁ ቀርቤያለሁ እንግዲህ የማይንቀሳቀስ ንብረት በሚገዛበት ጊዜ በርካቶቻችን ቀብድ እንሰጣለን ቀብድ እንቀበላለንና በዚህ ጉዳይ ላይ ሰበር ሁለት መሰረታዊ ውሳኔዎች ወስኗል አንደኛው በቅጽ 12 ላይ 2003 ዓመተ ምህረት በመዝገብ ቁጥር 56794 ላይ የሰጠው ውሳኔ ነው በተመሳሳይ በ2008 ዓመተ ምህረት በመዝገብ ቁጥር 99124 ቅጽ 19 ላይ የሰጠው ውሳኔ ነው እነዚህ ሁለት ውሳኔዎች እርስ በርሳቸው የሚጣረሱ የሚጣሉ ናቸው በሁለቱም መዝገቦች ላይ ውሎቹ ረቂቅ ናቸው ወይም ውል እንደተደረገ አይቆጠርም ምክንያቱም በፍትሐብሔር ሕጋችን 1723 ላይ የተመለከተውን በውል አዋይ ፊት የማድረግ ፎርማሊቲ ያላሟሉ ስለሆኑ ፈራሽ ናቸው በሚል የተሰጡ ውሳኔዎች ናቸው ነገር ግን በሁለቱም ውሳኔዎች የተሰጠው ውሳኔ ውጤት የተለያየ ነው በቅጽ 12 ላይ በተመለከተው ውሳኔ ላይ ምንም እንኳን ውሉ ረቂቅ ቢሆንም ቀብድ መሰጠቱ እስከተረጋገጠ ጊዜ ድረስ ውሉን ማፍረስ ይቻላል ነገር ግን ገንዘቡ የሚመለሰው ያፈረሰው ወገን ሻጭ ከሆነ ያፈረሰው ሻጭ ከሆነ የተቀበለውን ገንዘብ አጠፌታ በመመለስ ነው ውሉን ማፍረስ የሚገባው በሚል የተሰጠው ውሳኔ ነው በሁለተኛው ወይም በቅጽ 19 ላይ የተሰጠው ውሳኔ ግን ከቀድሞውም ከጅምሩም ውሉ ረቂቅ ውል ስለሆነ ረቂቅ ውልን መሰረት ተደርጎ የተሰጠ ቀብድ በመሆኑ ምክንያት የቀብድ ህጉ እዚህ ጋር ተቀባይነት የለውም ስለዚህ አጠፌታ አድርጎ መመለስ አይጠበቅበትም የወሰደውን ገንዘብ ከሚመልስ በስተቀር የሚል ውሳኔ ነው የተሰጠው እኔም ዛሬ የሚሰራው ቪዲዮ እዚህ ላይ ነው ይሄ የሰበር ውሳኔ ያለው አንድምታ ምንድን ነው ሰበር ከሰጠው ውሳኔ ሳኳያ ትክክለኛ ውሳኔ ነው ወይ የሰጠው ሚለውን ከህጉ በተለይ ደግሞ ከማስከትለው ውጤት አኳያ እንነጋገራለን ማለት ነው የማይንቀሳቀስ ንብረት ቀብድን መሰረት ተደርጎ በሚገዛበት ጊዜ በሁለቱ ውሳኔዎች መካከል ሁለት መሰረታዊ ልዩነት አለ በቀደመው የቅጽ 12 መዝገብ ቁጥር 56794 ላይ የ1723 የማይንቀሳቀስ ንብረትን እንግዲህ እንደምታውቁት የማይንቀሳቀስ ንብረትን በተመለከተ ህጋዊ ውል አደረግን የሚባለው በውል አዋይ ፊት ውሉን ስናደርግ ነው ራሱ ገዢው በችሎት ቀርቦ አዎ ገዝቻለሁ ብሎ ውሉን ካላመነልን በስተቀር የጸና ውል የለም ወይም ረቂቅ ውል ነው ያለው ማለት ነው ስለዚህ ምንም እንኳን 1723 ይህንን ፎርማሊቲ ቢጠይቅም ቀብድን መሰረት ተደርጎ ከሆነ ግን የማይንቀሳቀስ ንብረት የተገዛው ይህን ፎርማሊቲ መጠበቅ አያስፈልግም የሚል ይዘት ያለው ሲሆን በቅጽ 19 በመዝገብ ቁጥር 99124 ላይ የተሰጠው ውሳኔ ግን ምንም እንኳን ቀብድን መሰረት አድርገው ቢዋሉ ቀብድ ቢቀባበሉም የ1723ን ፎርማሊቲ ስለማያሟላ ውሉ ረቂቅ ስለሆነ እንደሌለ ስለሚቆጠር በሌለ ውል የቀብድ ውልን መሰረት አድርጌ አጠፌታውን እንዲመልስ ገዢ ላስገድድ አልችልም የሚል ውሳኔ የተሰጠበት እዚህ ላይ የኔ ትችት ምንድን ነው? ቀብድ ምንድን ነው? በ1883 እና ተከታዮቹ ላይ የተመለከተው ቀብድ ምንድን ነው? ዓላማው ምንድን ነው? ጥቅሙ ምንድን ነው? በንግዱ ዓለምስ ያለው ጠቀሜታ ምንድን ነው? የሚለውን ማየት ያስፈልጋል። 1883 ላይ ቃል በቃል በተዋዋይ ወገኖች መካከል የቀብድ መሰጠት መኖሩ ይላል ውል ለመደረጉ በማያጠራጥር ሁኔታ ማስረጃ ነው እዚህ ላይ በዚህ ጉዳይ ላይ መጽሐፍ የጻፉት ፕሮፌሰር ጥላሁን ተሾመ የውል መሰረታዊ ህጎች መሰረታዊ ነጥቦች በሚለው መጽሐፋቸው ላይ ቀብድ ማለት ሁለቱ ተዋዋይ ወገኖች የያዙትን ጉዳይ የጀመሩትን ጉዳይ ከልብ የያዙት መሆኑን የሚያሳዩበት እርግጠኝነታቸውን የሚገልጡበት ሻጭም ለመሸጡ ገዥም ለመግዛቱ እርግጠኛ ነኝ ገዢ በተለይ እገዛሃለሁ በኔ ይሁንብህ ብሎ ለሻጭ መተማመኛ የሚሰጥበት ነው ሲሉ ይገልጹታል እዛው መጽሐፋቸው ላይ በብላክ ስሎ ዲክሽነሪን በመጥቀስ
ارنست ميلو انجليزي ياك البتالي جدو كالب ميازو مسعيانا بمالتي اسكندر زوغ جولي اسرسمن سمان عراتي لدمو كابت optional will مهم مجليا will مهم مك اويا مهم وانا ولا مهم كك ابدو هاي ميدرك ليلا will منورم يمملكتك على هيك علم من النوم ميلو يتك أباب بلوتك أبد بوانا أول ويه مولو سيفز أميلا ويه ملسال ويه كوانا وغنزب غاري تاسفال بميلياس كمتال يهي مينة غرام من درنو ساووچو لغيزيو كورتاني نتاچو لما سايتي هادر ربوت ويل نونجي وانا أول عالم هونون هيك أدب optional ويل نو يالكواتشو مال ما سايانو انك دي غجي غنزب عطروت غنزب يتموان لا غنزب اسكيامت مولو كفياسكي كفل غزي درس ويم دمو አንዳንድ ነገሮችን ለማሟላት ግዚ ያጥሯቸው ነዛ ፕሮሲጀሮች እስከሚሟሉ ድረስ ሌላ ገዢ መጥቶ ቤቱን እንዳይገዛው ለማድረግ ሻጩን መከሌ ይገዛhallው ብሎኛልና ይያለ የጠበቀ ከስሮ እንዳይቀር ለጊዜው ገንዘብ ተቀብሎ እንዲጠብቅ ለማድረግ አላማ ነው ቀብድ የሚሰጣጡት የቀብድ መሰረታዊ አላማ ይሄ መሰረታዊ አላማው ይሄ ከሆነ 1723 ላይ የተመለከተውን መመዘኛ በውላ ዋይፊት ሄዶ መዋል የሚሉትን ነገር ለምንድን ነው የሚጠየቀው ከቀብድ አላማ ውጭ እኮ ነው ይሄ ዋናውን ውል ማድረግ ከቻሉማ ቀብድ ለምን ይቀባበላሉ በቃ ዋናውን ውል አድርገዋል በዛው ውል መሰረት መብታቸው ይቀጥላል በህግ ፊት ውቅና ያለው የህግ ጥበቃ ያለው የህግን ፎርማሊቲ ያሟላ ውል በማከላቸው ካለ ቀብድ መቀባበል የሚባል ነገር የለም በተግባር መሬት ላይም ያለው እነታ ይሄ ነው بيسن الكراي قبل لما ندنا من ستة ومت عالو الكراي وعالو نو عالكراي وندق مو متقبك أهلو هنا نو جن جنا وانناوني كراي ولا الفس أموتم يكابدو ولا يا سراس من ساماني هم مستلايكو بكابدو المسراتي عدر رقا ول عندن يا وقن كفل لغا مافرسي چلا اللي عالو لزان غزيكو هنا يتك أبالونا عطفتابة مملس ما نوشاتكو هنا غزيكو هنا رقمو يساتون غنزب بمتو ولو ما فرس ይችላልሉ ይላል የጸናው ላይ ግን እንዲህ የሚባል ነገር የለም ሲጀመር የጸና ውል ካለ ቀብድ የሚባል ኮንሴፕት የለም ታው ወገኖች ቀብድ ብለው ውላቸው ላይ ሊገልጹት ይችላልሉ ግን በህግ ቋቋ ካያነው የጸና ውል ካለ ቀብድ የለም ዋናው ውል አድርገዋል በቃ በውላቸው መሰረት ነው የሚዳኙት ማፍረስ የሚባል ነገርም የለም የጸና በህግ ፊት ዋጋ ያለው ውል የሚፈርስበት የራሱ የህግ ስርዓት አለው በዛ ስርዓት ነው የሚሻረው ሚፈርሰው ስለዚህ የቀብድን አላማ መሰረት አድርገን ጉዳዩን ካየነው ሰበር በመዝገብ ቁጥር 56794 ላይ የሰጠው ውሳኔ ነው የበለጠ እውቅና እና ለህግ የቀረበ ተገቢ ትርጉም ነው ብዬ በራሴ የሚቀበለው ትችት እየሰጠው ስለሆነ ነው ይሄንን ያልኩ ያለሁት ነገር ግን በመዝገብ ቁጥር 99124 ላይ የተሰጠው ውሳኔ ላይ የተሰጠው ውሳኔ 1723ን ካላሟላ በቃ አላቀውም እዚህ ላይ አንድ የሰበር የተሰጠው ውሳኔ ማስተዋት ያስፈልጋል ሰበር 1723 ላይ exception የሚሆን ትርጉም ሰጥቷል ሻጩ ቤቱን የሸጠው ሰው በውል በፍርድ ቤት ቀርቦ ውል መኖሩን ካመነ ገዥም ሊሆን ይችላል ክርክሩ ሌላ ከሆነ ውል እንደሆነ እንቆጥረዋለን ምክንያቱም ዋናው ነገር በመካከላቸው ማስረጃ መኖሩን መቀበል ስለሆነ እሱ ያመነ ለምን ረቂቅ ነው እንለዋለን የሚል ትርጉም ሰጥቷል እንደውም እኮ ከገዢ ወይም ከሻጭ በችሎት ቀርቦ ከመአመን በላይ በቃል አዎ ብሎ ከመቀበል በላይ 1883 ላይ ሰዎቹ ቀብድ የሚባል ነገር በመካከላቸው ተሰጣጥተዋል በህግ ፊት ውል ለመደረጉ በማያጠራጥር ሁኔታ ማስረጃ ነው ብሎ ህግ ቅንና የሰጠው ተግባር ፈጽሟል ለዚህ በችሎት ቀርቦ አዎ ብሎ ከመአመንና በተግባር ውሉን ለመፈጸሙ ከመሳየት የትኛው ይበልጣል እንደውም ሰዎች እቺን የሰበሩ ሳኔ መሰረት ያደረጉ ሆን ብሎ ችሎት ላይ ይክዳሉ ሆን ብሎ ያምናሉ ማለት ይሆነን ሰው ሊጠቅሙ ሲፈልጉ ውሉ አለ እንዲባልላቸው ችሎት ቀርቦ ያምናሉ ረቂቁ ሁሉ ነው ያምኑታል ራሳቸው ላለመጉዳት ብለው ደግሞ ችሎት ላይ ይክዳሉ እንደውም የማህበረሰቡን ባህሪ ወይም ሸፕ በሄቨር ሸፕ የሚያደርግ ባልተገባ መንገድ ሸፕ የሚያደርግ ትርጉም ነው እንደውም የተሰጠው ሰዎች ቁርጠኛ ሆኖ ቤት ከገዙ በኋላ
ገንዘብ ከተቀበሉ በኋላ ገንዘቡን ለሚፈልጉት ጥቅም ካዋሉት በኋላ አይ የመንደር ሁሉ ነው ይያሉ በችሎት ይከዳሉ። ስለዚህ አቢዩዝ ያደረጉት ነው ማለት ነው። አንደኛው ወገን ያላግባብ እየተጠቀመ ነው አንሎፉሊ ሪች እየሆነ ነው። ረቂቁል ነው ሲባል ወደ ነበሩበት ነው የሚመለሱት። ቢያንስ የወሰደውን ገንዘብ ያላግባብ ለተጠቀመበት እንኳን ክፍያ የሚከፈል ትርጉም አልተሰጠም። ስለዚህ አንደኛው ወገን የሚጠቀምበት አንደኛው ወገን የሚጎዳበት በተለይ ደግሞ የመሸጥና የመግዛት ቢሄቪየርን ባልተገባ መንገድ ሸፕ የሚያደርግ ውሳኔ ነው እንደውም ይሄ በችሎት ቀርቦ ማመን መሰረት በማድረግ ውሳኔ መስጠት ማለት ነው። ምክንያቱም ህጉ ትርጉም ነው። ስለዚህ ህግ ነው ማለት ነው። ይሄ ህግ መፈተሽ የለበትም ወይ የሚል ጥያቄ አለ። በተለይ ደግሞ ቀብድ የሚሰጠው ኦፕሽናል ነው ነው ሰዎች አንድ ነገር እስኪያደርጉ ድረስ ያ ነገር እስኪከወን ድረስ ቀድሞ የሚያደርጉት ቅድመ ሁኔታ ነው። ሌሎች ሰዎችን የሚያገሉበት የመግዛት መብት የሚጎናጸፉበት ነው ካልን የ1723ን መመዘኛዎች አሟሉ ብሎ መጠየቅ በተለይ ደግሞ በህግ ፊት ዋጋ ያለውን ውል ማይፈርስበት ሁኔታ ባለበት ሁኔታ ይሄ ትርጉም ምን ያህል ትክክል ነው ብሎ መጠየቅ ያስፈልጋል። ሌላው የመንደሩ ላይ አድርገው ሰዎች በዛ መንደሩ ላይ እምነት በማሳደር እንደውሉ መፈጸም ይጀምራሉ። ሻጭ የሸጠውን ቤት ያስረክባል። ገዢ የገዛውን ቤት ይረከባል። ገዢ ክፍያ ለሻጭ ይከፍላል። ስለዚህ ፐርፎርማንስ አለ ማለት ነው። በችሎት ቀርቦ ከመአመንና ውሉን እንደውል ተቀብለው አምነውት በችሎት ቀርቦ ከመአመን በላይ አምነውት እንደውሉ ፈጽመዋል። ስለዚህ ፐርፎርም መደረግ የጀመረን ውል መልሶ ረቂቅ ነው ማለትስ ምን ያህል ትክክልና ፍትሃዊ ነው? በተለይ ደግሞ በዚህ የውል ግንኙነት ላይ የገዢና የሻጭን ቢሄቪየር ሼፕ ከማድረግ አኳያ ምን ያህል ትክክልና ተገቢ ነው? በተለይ ደግሞ 1723 አላማ ለሶስተኛ ወገን ነው ብለን ካመንን ለምንድን ነው በዚህ መልኩ ማመን የሚለው ቃል ከተግባር ጋር የማይታየው ማለት ነው? ከቃል በላይ ተግባሩ ማመንን አያሳይም ወይ የሚል ጥያቄ አለኝ። ሌላው ከዚህ ጋር ተያያዥነት ያለው ይሄ ከመንደር ውል ጋር በተያያዘ ሰበር በችሎት ቀርቦ አንደኛ ወገን የውሉን መኖር ካመነ ውል እንዳለ ይቆጠራል በሚል ውሳኔ እንደሰጠው ሁሉ ሰዎች ይህንን ረቂቁል መሰረት አድርገው እንደ ውሉ መፈጸም የጀመሩበት ሁኔታ አለ። እንደውም አብዛኛዎቹን ውሎች ሳያቸው እንደዚህ አይነት ባህሪ ያላቸው እንደ ውሉ መፈጸሞች አሉ። ሻጭ ቤቱን ያስረክባል። ገዢ ገንዘብ ይከፍላል። ቤት ተረካክቧል፣ ገንዘብ ተከፋፍሏል። ምናልባት የቀራቸው ያልተከፈለ የተወሰነ ገንዘብ ወይም ደግሞ የሆነ ዶክመንት ወይም ደግሞ በውሉ መሰረት ሄዶ መፈጸም የቸገራቸው ነገር ነው የሚቀራቸውና እንደ ውሉ መፈጸም የጀመረን ጉዳይ በተለይ ይሄ ህገወጥ የሆነ ውል አይመለከትም። ይሄ ፎርም ያላሟላን ውል በተመለከተ ወደ ኋላ መልሰን ረቂቅ ነው ማለት አለብን ወይ? አንዱ ለረቂቅ ነው የሚባልበትን አላማ ስንመዝ ነው እንደ ውሉ አምነው በችሎት ቀርቦ አው ውሉን አርግያለሁ ብሎ ከመአመን በላይ በተግባር ቤቱን የማይንቀሳቀስ ንብረት በሚሊየን የሚያወጣን ሀብት አሳልፎ ከሰጠ በጽሑፍ በተደረገው ለመነሻነት ይሄኛው ወገን ደግሞ በርካታ ሚሊዮኖችን አውጥቶ ከከፈለ ከችሎት ማመን በላይ አይደለም ወይ? ይሄ ሌላው እዚህ ጉዳይ ላይ የቀብድን ባህሪ ይሄ የቀብድን ትርጉም ብቻ ሳይሆን የቀብድን ውጤትም ማየት ያስፈልጋል። በቀብድ የተደረገው ልኮ ሻጭ ሁሉ ማፍረስ ከፈለገ የተቀበለውን ገንዘብ አጠፌታ በመመለስ ሁሉ ማፍረስ ይችላል ይላል 1885። ገዢም ሁሉ ማፍረስ ከፈለገ የሰጠውን ገንዘብ ትቶ ሁሉ ማፍረስ ይችላል ይላል። ምክንያቱ ምንድነው? እነዚህ ሰዎች እዚህ ሁሉ ውስጥ የገቡት አንዳች ነገር እስኪሟላ ድረስ ብለው ነው። በመሐል ሐሳባቸው ሊቀይሩ ይችላሉ። ሐሳብ የመቀየር መብት ተሰጥቷቸዋል። ይሄ መብት ግን ከሐላፊነት ወይም ከቅጣት ጋር ነው። ሐሳብን ቀይር ችግር የለውም። ነገር ግን ሐሳብን ስትቀይር ቅጣት አለብኝ ቅድም ያለው ማለት ነው። ገዢ ከሆንክ የሰጠው ገንዘብ ይቀልጣል አይመለስልህም።
شاش كونك دمو يتقبل كونك زب هذا فيتها بمستأت إنه حسابه مك أيار متجلو كنياتهم علامو هنن شاش للي لا سون داشت أقوى يتهوال تاونين إني مجازه بلا للي لا شاش داشت ويم للي لا شاش داشت اللي قدر جوال هي اللي قدر ركبت قطعتي جبهال بس راسبات تحسوس مسيرت جن أموال تقدر رجول نزيم يبال نجاريلهم بكا شتوال أرسوال قدامه لازم بقوله مسيرت ما فز أم يا بيرفورمانس قدامه كذي بهالا من نورا نجي ليلا أول أنت أبك بك أبد ول جن جانا ولا ما درجنو يتنقع جروت ولا ما درجنو قرط أني الناس هتشون يا روت لازم أنا أسرس من سامان راتلاي ولوسي فز أميلال لازم ليلا أول على مالتنو كك أبد ول بهالا ميد درج ليلا أول على مال ولو سيفسام يكابدو غنزب ويملسال ويتحسابي درغال ميلو ليلاول منورو ساياال يسناول كاله غن ليلاول ميبال نغير يلم لزانو بسناول لاي قبد ميبال كونسيبت ويم حساب لينور ايغبام اندولو مفصم على مفصم بيرفورمانس انن بيرفورمانس نو يالو يمچرشو حساب انغدي صبر انزي ሁለቱ ሳኖች ሰጥቷል ሁለቱ ሳኖች ይጣራሳሉ የኋላው የመዝገብ ቁጥር 99124 ይቀደመውን በግልጽ ሽሪዋለው ብሎ መዝገብ ቁጥሩን ጠቅሶ አልሻረው ሁለተኛ እነዚህ ሐሳቦች ያ አንድ አይነትና ያ ወይም ስኩዌርሊ ፊት የሚያረጉ ተመሳሳይ ጉዳዮች ናቸው ወይ ብሎ ማሰብ አይቻለም ሰበር ይቀደመውን ውሳኔ በሚሽርበት ጊዜ በግልጽ መሆን የለበትም ወይ ታሲትሊ በዝምታ መሻር አለበት ወይ በተለይ 1234 አሁን የወጣውን አዲሱን አዋጅ ስናይ يقدموا مست دانيوچ يسطوت يسبروا ساني ميشارو بليلوچ 7 دانيوچ بغلص مزجب قطرون بمتقسنا بمشارم هونون ياسكنزبنا ببراكتيسم درجه صبر كزي بفيت يسطاچون وساني يشاربت اغاطامي يال يا بميهونبك غزي يمزجب قطر يتقسو يشاروبت اغاطامي يال هي براكتيس مهونون ياساينا سلازي بزمت امتالفو كولتو وسانيوچ يتنياو نو يتشالو وي يتنياو نو اسغداج لسفرد بيتوچ ሚላ ከራካሪ ነገር ይፈጥራል ሌላው የኢንተርፕሪቴሽን ኦፍ ሎው ህጎች በሚጣረሱበት ጊዜ በሚጋጩበት ጊዜ በኢንተርፕሪቴሽን ኦፍ ሎው ወይም በህግ ያተረጓጎም ስልት እናስተርቃቸዋለን የሰበሩ ሳኔ በሚጣረሱበት ጊዜ ይሄን ኢንተርፕሪቴሽን ኦፍ ሎው መጠቀም አለብን ወይ በህግ ያተረጓጎም ዙሪያ ግጭት በሚኖርበት ጊዜ የሚል ጥያቄም ያስነሳል ከኋላ የተሰጠው የሰበሩ ሳኔ ቀደመውን ይሽራዋል በዚህ ጉዳይ ላይ ስፔሲፊክ የሆነው ህግ ጀነራሉን ይሽራዋል ይያልን የህግ አተረጓጎም ስልት በማስያዝ ነው ወይ መፍታት ያለብን በተለይ ደግሞ ውሳኔ በሚሰጥበት ጊዜ የቀደመ ውሳኔ ሲሻር ከቀደም ከተለመደው አትሞ ከመውጣት ያለፈም አካሄድ መከተል ያለብን ይመስለኛል ምክንያቱም የሰበሩን ውሳኔ ተቀብለው ሰዎች ያንን መሰረት አድርገው ውልዋላል የሰበሩ ውሳኔ በሚቀየርበት ጊዜ ሊያቆ ይገባል የቀደመውን በያዘው አይምሯቸው እንዳይቀጥሉ ማለት ነው ግን አለማወቅ ከተጠያቂነት አያድንም በሚል ሐሳብ ተነስተን ሰዎች ህግ እንዲያቁ ጥረት እንደሚደረገ ሁሉ የሰበሩ ውሳኔዎችን እንዲያቁ ተገቢ ጥረት መደረግ አለበት ሚዲያዎች እንደዚህ አይነት የሰበር አጋጣሚዎች በሚኖርበት ጊዜ ሰበሩ ውሳኔውን መቀየሩን የሚገልጹ ዜናዎች መስራት አለባቸው ሐተታዎች መስራት አለባቸው ማህበረሰቡ ስለሰበሩ ውሳኔዎች እንድናቀ ይሄ ኮትልክ ጉዳይ ነው የህግ አተረጓጎም ህጉን የህጉን ይዘት ስለሚወስነው ሰዎች ስለዛ ህግ ዕቀት ኖሯቸው ነው ወደ ትራንዛክሽን መግባት ያለባቸው እኩል ፓወር እና ኃላፊነት ዕቀናና ዕቀት ኖሯቸው ነው ውል ማድረግ የሚገባቸው ለዛ ነው ትራንዛክሽኖች በአግባቡ ፌር በሆነ መንገድ ሊሳለጡ የሚችሉት የሰበሩ ውሳኔን ያወቀና ያላወቀ በሚል ልዩነት እንዳይመጣ ሰበሩ ሳኒዎችን ከማሳወቅ በተለይ ደግሞ የተሻሩ ሳኒዎችን ከማሳወቅ አቋያ ከተለመደው በመጽሐፍ አትሞ ከመውጣት በኤሌክትሮኒክስ መንገዶች ተደራሽ ከመአረግ ጥሩ ነገር ነው ይሄ ግን ከዚህ ከፍ ያለ የኮሙኒኬሽን መንገድ ያስፈልጋል ይሄ ግን በዋናነት የሚዲያዎች ኃላፊነት ይመስለኛል ሚዲያዎች እንደዚህ አይነት ነገር በሚያጋጥምበት ጊዜ የፌዴሬሽን ምክር ቤት እንደ አይነት ውሳኔ ያሳለፈ ወይም ደግሞ የህዝብ ተወካዮች ምክር ቤት እንደዚህ አይነት ህግ አወጣ የሚል ዜና ከመስራት እኩል ሰበር እንደዚህ አይነት ውሳኔ ሻረ ተብሎ ዜና መስራት በጣም ጠቀሜታ ያለው ይመስለኛል አመሰግናለሁ ሰላም